የድራጎን ጥርስ አዲሱ የሩሲያ የጦር ታክቲክ ጦርነት የከፋና እጅግ አሰልቺ የሆነ ክንውን ነው። በተለይም በሁለት ተፋላሚዎች መሃል ያለው አቅም ተቀራራቢ ሲሆን የትኛውም በዓለም ላይ ያለ ጦርነት አሰልቺ የሆነ የጊዜ ርዝመትም ሊኖረው ይችላል። እዚህ ጋር የአሜሪካንና የአፍጋኒስታንን ጦርነት ማየት ይቻላል። ያውም ሰፊ የአቅም ልዩነት ያላቸው ሀገራት 20 ዓመት ሊዋጉ ግድ ብሏል። የተራዘመ ጦርነት በርካታ ነገሮችን ሊያሳጣ ይችላል። ፖለቲካዊ ተቀባይነት ላይ ሳይቀር መዘዝ ይዞ ይመጣል። ታዲያ ከዚህ የተራዘመ ጦርነት መውጫ መንገድ የጦርነት ስትራቴጂ ወሳኝ ነው። በከፍተኛ የመልሶ ማጥቃት መንገድ ላይ ያለችው ዩክሬን አንድ ያቆማት ነገር አለ። እሱም የተለዋወጠና ለመገመት አስቸጋሪ የሆነው የሩሲያ የመከላከል መንገድ ነው። ሩሲያ የማጥቃትም የመከላከል መንገዷ ውስብስብ ነው። አይገመትም ወይም ለመገመት የሚያስቸግር ነው። በ1000 ኪሎ ሜትሮች ላይ በትናው የሄደችው ፈንጂ ዩክሬኖችን ከባድ ዋጋ አስከፍሏል። አስለቀቅም ብለው በፍጥነትና በኃይል ሊጓዙ የነበሩትን ወታደሮች ከማርገፉም በላይ የዩክሬን ወታደሮችን በፍርሃትና በመስዋዕት ውስጥ እንዲያልፉ አድርጓቸዋል። አሁንም ሌላ መንገድ ይዘው ብቅ ብለዋል። የድራጎን ጥርስ ይባላል መንገዱ። መንገዱ እንደምን ያለ ነው? የሩሲያ አዲስና የምዕራባውያን የጦር ጠበብቶች በግርምት እየተነተኑት ያለውን የድራጎን ጥርስ የመከላከያ መንገድና የሩሲያ ተለዋዋጭና አነጋጋሪ የጦር ታክቲክን እንመልከተው። ሰላም ያክብሮት፣ ሰላምታችን በያላችሁበት ድረስ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የሰሞነኛ ወዳጅ ቤተሰቦች አብራችሁን ስላላችሁ አክብሮት ምስጋናችን ይድረሳችሁ። አዳዲስ የሰሞነኛ አድማጮች ይህን ቻናል ላይክ እና ሰብስክራይብ ማድረግ ብሎም ማጋራት ይልመድባችሁ እያልን ወደ ዛሬው ጉዳያችን እንግባ። ከርሶንና በምስራቅ ዲንፕር ሐይቅ ዳርቻዎች ባሉ አካባቢዎች የፊት መስመር የሚባሉ የጦርነት ቀጠና ናቸው። በጣም የሚያስገርመው ከፍተኛ የጦር ድጋፍ አግኝታና ለረጅም ወራት ከአጥቂነት ወደ ተከላካይነትን መርጣ የነበረችውን ዩክሬን ተወሰደብኝ ያለችውን መሬትና ግዛት ለማስመለስ በሙሉ ኃይሏ ከሰኔ ጀምሮ ብትገባም የጠበቃት ያላሰበችው ነው ለማለት ያስችላል። ሩሲያ በጦር ሜዳ ላይ ሊገጥማት የሚችለውን ነገር ሁሉ አስቀድማ ተዘጋጅታበታለች። አሊያም የጦር ጠበብቶቿ በስትራቴጂ የሚታሙ አይደሉም። በጦርነት ውስጥ ደግሞ ለጠላት ተገማች አለመሆን ከጥንት ጀምሮ የሚታወቅ መሰረታዊ የጦርነት ሀሁ ነው። ቢሊዮን ዶላር የመሳሪያዎች ድጋፍ ያላትና በቀጥታም ሆነ በተዘዋዋሪ ከ30 በላይ ሀገራት የሚደግፏት ዩክሬን መልሳ ለማጥቃት ስትዘጋጅ በቂ መረጃ ነበራትና እሷም በተራዋ ጠንካራ የሆነ መከላከል ለያዘቻቸው አካባቢዎች አዘጋጅታለች። ከእነዚህ ዝግጅቶች ውስጥ ደግሞ አንደኛው መዘግየት ይባላል። መዘግየት ደግሞ በርካታ አቅሞችን የሚያሽመደምድ ትጥቅና ስንቅን የሚያሳጣ አደገኛ መንገድ ነው። በእርግጥ ይህም መጠንና ደረጃው ይለያይ እንጂ የሚታወቅ ነው። በመቶ ሺዎች የሚቆጠሩ ፈንጂዎችን ግን እንደ እህል መዝራትና ይህን ሲለቅሙና ሲያከሽፉ መዋል እንዲሁም ማደርግን አልታየም። ሩሲያ አንደኛው መንገዷ ይህ ነበር። ሌላው ቢቀር ከሄሊኮፕተር ላይ ዘለው መሬት ሲያርፉ እንኳን በፈንጂው የሚሰቡ የዩክሬን ወታደሮች በርካቶች ናቸው። በአጠቃላይ ወደፊት መንቀሳቀስ አደጋው የከፋ ነው። የድራጎን ጥርስ የተባለው የመከላከያ መንገድ በተለይም በማሪያፖል እና ኒኮላስክ በተባለች ግዛት እየተዘረጋ ሲሆን ይህ አካባቢ ደግሞ ስትራቴጂክ የሚባል ነው። ክሬሚያን ከቀሪው የሩሲያ ክፍል የሚያገናኝ የየብስ ድልድይ ይኸው አካባቢ ነው። ስለዚህ በእጅጉ አካባቢው መወጠርና መጠበቅ አለበት። የአሜሪካው የጦርነት አጥኚ ቲንክ ታንክ እንደሚለው በሳተላይት በቅርብ ሳምንታት እንደታየው በተለያዩ አካባቢዎች በተለያዩ የርዝመት መጠኖች የድራጎን ጥርስ የተባለው መከላከያ ተሰርቷል። በዚህም መሰረት ካኮቭካ 43 ማይል ወይም 70 ኪሎ ሜትር ኢስት ኬርሶን ከተማ አካባቢ ደግሞ 37 ማይል እንዲሁም በምስራቅ ዲምፐር ሐይቅ አቅራቢያ ባሉ አካባቢዎች ተመሳሳይ የሆኑ ተሽከርካሪንና ታንኮችን ሳይቀር የሚያስቀሩ የድራጎን ጥርስ የተባለው መከላከያ አጥር ተገንብቷል። ይህ መንገድ ዋናው ዓላማ ለወታደሩ የመስክ ስራን ማብዛት ነው። በተለይም ለተሽከርካሪዎችና ታንኮች መንገድ ስለሚዘጋ እንቅስቃሴያቸውን ያስተጓጉላል። አንድ አውስትራሊያዊ ጀነራል ለዘጋርዲያን እንደተናገሩት ይህ ምናልባት ፖለቲካዊ መረጋጋትና ጊዜ መውሰድ እንደፈለጉ የሚያሳይ ነው ሲሉ፣ አንዳንድ የምዕራቡ ዓለም አቀንቃኞች ዩክሬናውያን ትልቅ የሆነ የወታደር ቁጥር እያሰባሰቡ በመሆኑ ለእነዚህ ወታደሮች መሰናክል የአካል ጥንካሬ ይሆናቸዋል ሲሉም ተደምጠዋል።
የዩክሬንና ሩሲያ ጦርነት ወደ አታካቹና የበለጠ በስትራቴጂክ መንገድ የበለጠ የሚያሸንፍበት ወደ መሆን መጥቷል። ይህ ደግሞ ሩሲያን የሚጠቅምና ዩክሬንን የሚያደቅ ነው። ለዚህ ደግሞ በርካታ ነጥቦችን ማንሳት ይቻላል። የመጀመሪያው ጦርነቱ በሩሲያ የበላይነት የሚመራ መሆኑ ይህን የበላይነት ለመለየትና ለማወቅ ሁለት ነገሮችን ብቻ ማሳየት በቂ ነው። አንደኛ በአየር ላይ የምትንቀሳቀሰው በድሮን ብቻ መሆኑ በባህር ኃይል ልታስመጣ የምትችለውን ነገር ሁሉ ሩሲያ ማገዷና እህሏን እንኳን መሸጥ መከልከሏን ማየት በቂ ነው። ሌላው ሩሲያኖቹ ገዢ መሬት ይዘው ሰፊ ምሽግና መከላከያ ፈጥረው መቆየታቸው በጦርነት ውስጥ ደግሞ ምሽግን መስበር እጅግ ከባድ የሚባል ክንውን በመሆኑ ወደ ምሽጎች እንኳን መሰናክሉን አልፎ ቢደርሱ ከባድ ዋጋ የሚከፍሉበት ይሆናል። የምዕራባውያን እርዳታ አሁን ከመቀዛቀዙም በላይ ራሳቸው በኢኮኖሚ ግሽበትና በፖለቲካዊ መመሰቃቀል ናቸውና ዝምታቸው ከዚህም በላይ እንደሚከፋባት የሚገመት ነው። በአጠቃላይ ዩክሬን ከእውነተኛውና እሳት ከሚተፋው ድራጎን ፊት የቆመች ያህል አደጋ ከቧታል። ምንና ማን ያተርፋት ይሆን? የምናየው ይሆናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።